እንግዲህ የስምንት ወር ውጤቴም በዚሁ እያያችሁልኝ ማሻአላ እያላችሁ ማለት ነው። ጓደኞቼ ያለ ጃቦሪ ሀቢቢ የዩቱብ ቻናሌን ተከታታዮች ሰላም በላቸው፣ ሰላም በላቸው፣ ሰላም በላቸው። ማማ ሰላም አለይኩም በል ወተቢ ሰላም። በጣም ከብዶኛል የእውነት ቤት ውስጥ ካለ ቲክቶክ ካለ ዩቱብ መቀመጥ እጅግ በጣም ከባድ ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁኝ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ አለሁላችሁ። መቼም አብዛኞቻችሁ ማለት ይቻላል ቲጂ ምን ሆና ጠፋች፣ ለምን ጠፋች፣ የት ጠፋች፣ እንዴት ጠፋች ብላችሁ በጣም ብዙ ሜሴጅ በውስጥ ልካችሁልኛል። አይኖ አውቃለሁኝ፣ ግን ሜሴጁን ማየት አልችልም ውድ ጓደኞቼ፣ ምክንያቱም ኔትወርክ ያለሁበት አካባቢ ያለሁበት ሀገር ማለት ነው ኔትወርክ ሙሉ በሙሉ ተቋርጧል። አይደለም ምንድነው ዋይፋይ ምናምን ዋየርነስ ዋይፋይ ኖርማል ኮሊንግ ራሱ የለንም ተቋርጦብናል ማለት ነው። እንግዲህ ነሐሴ አጋማሹ ላይ እየተዘጋ ነው ኔትወርክ። ከዛም ሁለት ቀን ለእንቁጣጣሽ ለቀቁት መልሰው ደረገሙት ማለት ነው። ውድ ጓደኞቼ እስካሁን ድረስ አልተለቀቀም። እኔም ከዛሬ ነገ ይለቀቃል እያልኩኝ ነበረ፣ ነገር ግን ኔትወርክ እስካሁን ድረስ አልተለቀቀም ማለት ነው። ውድ ጓደኞቼ ሶ እንግዲህ ደህንነቴን ለማሳወቅ ነው። ውድ ጓደኞቼ እኔ ደህና ነኝ፣ በጣም ደህና ነኝ። ነገር ግን ጤንነቴ በጣም ደህና ነው። ነገር ግን አንተ እስኪ ቪዲዮ ልስራበት እረፍ። ነገር ግን ውድ ጓደኞቼ ያው ዩቱበር ሆናችሁ ካለ ቲክቶክ ካለ ዩቱብ መቀመጥ ካለ ዋይፋይ መቀመጥ በጣም ከባድ ነው፣ ከባድ ነው። የእውነት ነው የምላቸው፣ ህመም ነው፣ በሽታ ነው። ለካሜራ አዲስ እንደሆንኩ ያክል ነው የተሰማኝ። ዛሬ ኦልሞስት ከአንድ ወር አልፎኛል መሰል ቪዲዮ ከሰራውኝ እና አሁን ካሜራ ላይ ድቅን ስል የእውነት ነው የምላቸው ስንት ጊዜ እንትን እንደተበላሸብኝ ልነግራችሁ አልችልም። እኔ ከጃቦሪ ጋር ይኸውላችሁ አለሁላችሁ። ያው እንግዲህ እምቢ ብሎኝ ነው ለማሰራት፣ እምቢ ስላለኝ ነው ያቀረብኩት። ማሻላ እያላችሁ ቤቢ ጃበር ስምንት ወር ሆኖታል። ማሻላ አድጓል ማለት ነው። ማሚ ጉሉ ማሻላ። እንግዲህ የስምንት ወር ውጤቴም በዚሁ እያያችሁልኝ ማሻላ እያላችሁ ማለት ነው ጓደኞቼ። ላል ይህንን ለማሳወቅ ነው እንግዲህ ዛሬ የመጣሁላችሁ። ይህንን ቪዲዮ መቼና እንዴት እንደምለቀው አላውቅም፣ ነገር ግን ኔትወርክ ያለበት ቦታ ሄጄ ይለቀዋለሁኝ። እስከዛው ይህን ቪዲዮ አይታችሁ ሼር፣ ላይክ እና ሰብስክራይብ እያደረጋችሁ ጠብቁኝ በላቸው። ሰላም አትላቸው፣ ሰላም አትላቸው፣ ፍቅር ፍቅር፣ ሰላም በላቸው፣ ችክችክችክ፣ ሰላም አትላቸው፣ ሰላም በላቸው፣ ሰላም የቲጂ ቤተሰቦች በላቸው፣ አትላቸውም፣ ሰላም በላቸው። ያለ ሰይ ሰላም፣ ሰይ ሰላም፣ ማማ ሰይ ሰላም፣ ቹፍ ቹፍ፣ ካሜራ ሰይ ሰላም፣ ማማ ሀይ በላቸው፣ ሰይ ሀይ፣ ሰይ ሀይ በላቸው፣ ሲሃይ በላቸው። እና ኩራተኛ ነው ጃባ፣ ጃባ ኩራተኛ ነው፣ ኩራተኛ ነሽ እንዴ? እና ውድ ጓደኞቼ በጣም ንፍቅ ብላችሁኛል እስከምመጣ ድረስ ማለት ነው። መቼም ኔትወርክ መለቀቁ አይቀርም። ኔትወርክ ሲለቀቅ እንግዲህ እመጣለሁ ማለት ነው ውድ ጓደኞቼ። እስከዛው ግን እናንተም ዱአና ጸሎት አድርጉልን። ኔትወርክ ሲለቀቅ እመጣላችኋለሁኝ። ስምንት ወር ሆኖኛል፣ ስምንት ወር ሆኗል፣ ሆኗል ስምንት ወር። ስምንት ወር እንግዲህ የስምንት ወር ውጤቴንም እያያችሁልኝ ነው። የልጅ እንግዲህ ልጅ ማሳደግ በጣም ከባድ ቢሆንም ያው እንግዲህ ዘልቀናል እስከ ስምንት። እንግዲህ ውድ ጓደኞቼ ሰላም ሆኑልኝ። ሌላ ቪዲዮ እንግዲህ ኔትወርክ ሲለቀቅ እሰራላችኋለሁ ማለት ነው ኢንሻአላህ። ሰላም ሆኑልኝ። ቻው ቻው፣ ወዳችኋለሁ። ባይ ባይ። ሰላም በላቸው። ቹፍ ቹፍ ቹፍ፣ ማማ ቹፍ፣ ቤቢ ቹፍ፣ ምን ነው ካሜራ ቹፍ፣ ካሜራ ቹፍ፣ ካሜራ ቹፍ። ሃሎ በላቸው፣ ሃሎ በላቸው። ሰይ አባ ቦሳ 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 በላቸው። ቦሻ ቦሻ የት ልትሄድ ነው? አለ ኢሊ ኢሊ ኢሎባክ ባክ። ሃይ በላቸው፣ እይ ሃይ በላቸው። ያላ ሰይ ሰላም፣ ያላ ሰላም በላቸው። እንዴት ናችሁ በላቸው፣ ደህና ናችሁ ወይ በላቸው። ማማ ዲዲ በቃ ዛሬ እንግዲህ ያው ደህንነቴ እንድነግራችሁ ነው ይህን ቪዲዮ የሰራሁላችሁ። እስከምመጣ ድረስ ግን ይህን ቪዲዮ አዳምጣችሁ ሰብስክራይብ እያደረጋችሁኝ ላይክ ሼር እያደረጋችሁኝ ጠብቁኝ እላችኋለሁኝ። ወዳችኋለሁ፣ ንፍቅ ብላችሁኛል። እስከምንገናኝ ድረስ ሰላም ሆኑልኝ ማለት ነው።